ሰላም ጋይስ እንዴት ናችሁልኝ? ዛሬም በሌላ ቪዲዮ ተመልሻለሁ። ኦንላይን ገንዘብ የምሰሩበት ምርጥ የአንድሮይድ አፕሊኬሽን ፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። እንዲሁም ደግሞ ከታች ዲስክሪፕሽን ስር ድሮፕ አደርግላችኋለሁ ሊንኩን፣ እዛም ገብታችሁ አፕሊኬሽኑ ዳውንሎድ አድርጋችሁ ገንዘባችሁን earn ማድረግ ትችላላችሁ። አፕሊኬሽኑ ስላይድ ቦል ይባላል። እንዴት መጫን እንዳለባችሁ ወደ መጨረሻ ላይ የማሳያችሁ ይሆናል። መጀመሪያ አፕሊኬሽኑን ስከፍቱት ፕራይቬሲ ፖሊሲ ይመጣል። አግሪ ኤንድ ኮንቲኒው የምትለውን ክሊክ ታደርጋላችሁ። እንደምታዩት ላኪ ስላይድ ቦል ይባላል አፕሊኬሽኑ። እንዴት መጫን እንዳለባችሁ አሳያችኋለሁ። በመጀመሪያ የሚመጣው ምንድነው ሎጊን እንድታረጉ ነው የሚጠይቀው። ስለዚህ በፌስቡክ ወይም ደግሞ በጉግል ሎጊን ማድረግ ትችላላችሁ። እኔ ለአሁኑ ጉግልን ክሊክ አድርጌ ከሚመጣልኝ ኢሜል ሊስት ውስጥ አንዱን ክሊክ አደርጋለሁ። እናንተም እንደዚሁ ማድረግ ትችላላችሁ ወይ በፌስቡክ ሎጊን ማድረግ ትችላላችሁ። ኦኬ በአንደኛው ፔጅ በፌስቡክ ወይም በጉግል ሎጊን ካረጋችሁ በኋላ በዚህ መልኩ ነው የሚመጣላችሁ ማለት ነው። እንደምታዩት ላኪ ስላይድ ቦልን በመጫወት ብቻ በቀላሉ ገንዘብ የምታገኙበት ምርጥ አፕ ነው ማለት ነው። ከታች የምታዩት ገንዘብ የምታገኙበት የተለያየ መንገድ አለ። ፕሌይ የምትሏን ክሊክ ካረጋችሁ ወደ ዋናው ላኪ ስላይድ ቦል ያመራችኋል። ነገር ግን ጌሙን ከመጫወት ባለፈ ስፒን በማድረግ ስክራች በማድረግ መኒ ሂት የሚለውን በመጫወት እንዲሁም ደግሞ የተለያዩ ኦፈር ዎሎችን ፐርፎርም በማድረግ ወይም ደግሞ ሰርቪሶችን ፐርፎርም በማድረግ በቀላሉ ገንዘብ ማግኘት ትችላላችሁ። መጀመሪያ ማድረግ ያለባችሁ ነገር አፕሊኬሽኑን እንደከፈታችሁት ኢንቫይት የምትለዋን ከላይ ክሊክ በማድረግ ኢንፑት ፍሬንድስ ኮድ የምትለዋን እዚህ ጋር ታስገባላችሁ። 5511083 የምትለዋን ኦኬ ትላላችሁ። በመቀጠል ሰሚት በምትሉበት ጊዜ ለእናንተ ቦነስ ይሰጣችኋል ማለት ነው። ስለዚህ የመጀመሪያ ቦነሳችሁን በዚህ መልኩ ማግኘት ትችላላችሁ። እንዲሁም ደግሞ ከላይ ታስክ የምትለዋን ክሊክ በማድረግ ታስክ ፐርፎርም ማድረግ ትችላላችሁ። አሁን ብቻ 50 ቶክን ወስጃ 10 ቶክን ወስጃለሁ ማለት ነው። ስለዚህ ኢንቫይት ጓደኞቻችሁን በማድረግ በእናንተ ኮድ ወይም ታስኮችን ቼክ እያረጋችሁ በቀላሉ ገንዘብ ማግኘት ትችላላችሁ። ወደ ዋናው በሚመጣበት ጊዜ ከፊት ለፊት ፕሌይ የምትለዋን አንድ ጊዜ ክሊክ ታረጋላችሁ። ፕሌይ የምትለዋን ክሊክ ካረጋችሁ በኋላ ጌሙ እንዴት ነው የምትጫወተው? በቀላሉ እቺን ቦል ወደ ታች ስክሮል ማድረግ ነው ማለት ነው። ምንድነው እቺን ቦል ቀጥታ ከቀይዋ ወደ አረንጓዴው ማዘዋወር ነው ማለት ነው። ስለዚህ ትክክለኛውን ፓዝ በምታገኙበት ጊዜ በቀላሉ ማዘዋወር ትችላላችሁ ማለት ነው። ስለዚህ ለምሳሌ ይሄንን ቦል ለማዘዋወር እንደምታዩት በዚህ መልኩ ማዘዋወር ትችላላችሁ። ነገር ግን አንድ ኮይን ብቻ ስለመታው ትንሽ ኮይን ነው የሚሰጠኝ። ነገር ግን ተጨማሪ ኮይኖችን ማግኘት ከፈለጋችሁ እዚሽ ጋር አድ የምትለዋን ወይም ደግሞ ማስታወቂያውን በመመልከት ወይም ደግሞ ጌት የምትለዋን ክሊክ በማድረግ ቪዲዮዎችን ወይም ደግሞ ማስታወቂያዎችን አይታችሁ ፔመንት ወይም ደግሞ የዶላር ቶክኑን ማግኘት ትችላላችሁ። እንደምታዩት ይሄንን ቪዲዮ መጨረስ አለባችሁ ለማግኘት። እኔ ጨርሼ ተመልሼ እመጣለሁ ማለት ነው። ማስታወቂያውን አይታችሁ ከጨረሳችሁ በኋላ ኮሌክት የምትለዋን ክሊክ በማድረግ በቀላሉ የዶላር ቶክኑን መውሰድ ትችላላችሁ። እንደምታዩት አሁን ብቻ ኔክስት ሌቭል እያልኩኝ ደግሞ ሌሎች ጌሞችን እየተጫወትኩኝ ሞር የጌም ቶክን ማግኘት ይችላልኩ። እንደምታዩት አሁን ብቻ 1262 የጌም ቶክኖችን መሰብሰብ ችያለሁ ማለት ነው። ከዚህ ባለፈ ከታች ስፒን እንዲሁም ደግሞ ስክራች ወይንም ደግሞ መኒ ሂትስ እነዚህን በመጫወት በቀላሉ ተጨማሪ ኮይኖችን መሰብሰብ ይችላልኩ። ቅድም እንዳልኳችሁ ኦፈር ዎልንም መጠቀም ትችላላችሁ። እዚህ ጋር የተለያዩ ሰርቪሶችን ፐርፎርም በማድረግ ገንዘብ የምታገኙበት ኦፕሽን ነው ማለት ነው። ስለዚህ ኦልዌይስ እነዚህን ታስኮች ፐርፎርም አድርጉ። ጌሙን እየከፈታችሁ ተጫወቱ። ከተጫወታችሁ ወይም ከጨረሳችሁ በኋላ ምንድነው ማድረግ የምትችሉት? ገንዘባችሁን ለማውጣት ከፈለጋችሁ ሪዲም የምትለዋን ኦፕሽን እዚህ ጋር ክሊክ ታደርጋላችሁ። እንደምታዩት ሪዲም የምታደርጉበት ሁለት ኦፕሽን አለ። አንደኛው ፔፓል ነው፣ አንደኛው ደግሞ ፔር ነው ማለት ነው። በፔፓል ማውጣት ከፈለጋችሁ $3 እስከ $40 ድረስ ማውጣት ትችላላችሁ። $3 ለማውጣት 99000 የጌም ቶክን ያስፈልጋችኋል። ከረንትሊ ከላይ እንደምታዩት እኔ 1262 አሁን ብቻ ተጫውቼ 1262 የጌም ቶክን መሰብሰብ ችያለሁ ማለት ነው። ሞር ስትጫወቱ ሞር ታገኛላችሁ። ሞር ማስታወቂያዎችን በምታዩበት ጊዜ ሞር ማግኘት ትችላላችሁ ማለት ነው። በፔር ማውጣት ከፈለጋችሁ ደግሞ በፔርም $3 እስከ $40 ድረስ ማውጣት ትችላላችሁ ማለት ነው። ፔር እንዲሁም ደግሞ ፔፓል አካውንት ከሌላችሁ እንዴት ክሬት እንደምታደርጉ ኮሜንት ሴክሽን ላይ ወይም ደግሞ ዲስክሪፕሽን ውስጥ ሊንክ አስቀምጥላችኋለሁ። ከላይ እንደምታዩት ፔመንት ፕሩፉን ከላይ ማየት ትችላላችሁ። ብዙ ሰዎች $3 እንዲሁም ደግሞ ከዛ በላይ ሪዲም $5 እያወጡ ነው። እንደምታዩት ሃድ ሪዲም እንዲሁም ደግሞ አሁን ሃድ ሪዲም $3 $5 ብዙ ሰዎች ብዙ ገንዘብ የሚያገኙበት ሌጂት የሆነ ትክክለኛ አፕ ነው ማለት ነው። ስለዚህ በቂ ገንዘብ ከሰራችሁ በኋላ እዚህ ጋር እንደምታዩት እኔ ከረንትሊ 1262 አሁን ገና በሰከንድ ባልሞላ ጊዜ ውስጥ ተጫውቼ $0.04 መስራት ይችላልኩ። በቂ ገንዘብ ሲኖራችሁ ለምሳሌ በፔፓል ማውጣት ከፈለጋችሁ የፔፓል ምልክቱን ወይም ደግሞ 99000 የሚለውን ክሊክ ታረጋላችሁ። በመቀጠል እንደምታዩት you do not have enough coin እያለኝ ነው ማለት ነው። ስለዚህ በቂ ዶላር ስታገኙ ክሊክ በማድረግ ማውጣት ትችላላችሁ። ስታወጡ የፔፓል ክሬት ያደረጋችሁበትን ኢሜል ነው የሚጠይቃችሁ።
ያረጋችሁ ወይም ደግሞ ፔር ክሬት ያረጋችሁበትን ኢሜል ይጠይቃችኋል። በቀላሉ ኢሜላችሁን አስገብታችሁ ሪዲም ወይም ደግሞ ገንዘባችሁን በፔፓል ወይም ደግሞ በፔር መቀበል ትችላላችሁ ማለት ነው። አፕሊኬሽኑን ለመጫን ከፈለጋችሁ መጀመሪያ ፕሌይ ስቶር ላይ ትገባላችሁ ወይም ደግሞ ዲስክሪፕሽን ስር ሊንኩን ስለማስቀምጥላችሁ ማሰብ አያሳስባችሁ። ሰርች ማድረጊያውን ክሊክ ካረጋችሁ በኋላ ላኪ ስላይድ ቦል ብላችሁ ሰርች ታደርጋላችሁ። በመቀጠል በዚህ አፕሊኬሽን ያለው ወይም ደግሞ ዚዮ ቲኤንቲ ዴቨሎፕ ያደረገው አፕሊኬሽን ነው። እንደምታዩት ይሄን ይመስላል አፕሊኬሽኑ ማለት ነው። 3.6 ሬቲንግ ያለው አፕሊኬሽን ነው። ሌጂት የሆነ አፕሊኬሽን ነው። ከ10,000 በላይ ዳውንሎድ አለው። ከ10,000 በላይ ዳውንሎድ አለው ማለት ነው። ስለዚህ ስፔር ታይም ሲኖራችሁ በየቀኑ አፕሊኬሽኑ ኦፕን የምታደርጉት ከሆነ በየቀኑ ጌም የምትጫወቱ ከሆነ ኢነፍ የሆነ ገንዘብ መሰብሰብ ትችላላችሁ። ስክራች የምትለዋን አንድ ጊዜ ክሊክ አድርጌ እንደምታዩት በየቀኑ እየመጣችሁ ምን ማድረግ ትችላላችሁ? ስክራች እያደረጋችሁ ገንዘብ ማግኘት ትችላላችሁ ማለት ነው። እንዲሁም ደግሞ አዶችን በማየት በቀላሉ ገንዘብ መሰብሰብ ትችላላችሁ። እንደምታዩት ይሄንን አድ እስከሚጨርስ ድረስ ማየት ይኖርብኛል ለማግኘት ማለት ነው ገንዘቡን። ስለዚህ ማስታወቂያችሁን ካያችሁ በኋላ ደግሞ ኮይናችሁን እንደምታዩት በቀላሉ መሰብሰብ ትችላላችሁ ማለት ነው። እንደምታዩት 9 ስክራች ማድረግ እችላለሁ። 9ኙንም ስክራች አድርግቼ ኢነፍ የሆነ ገንዘብ መሰብሰብ እችላለሁ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ እና ፎሎ ማድረግ እንዳትረሱ። ሌሎች ተጨማሪ ገንዘብ የምትሰሩባቸው ኦንላይን አፕሊኬሽኖችን በዚህ ላይ ሰጀስት ስለማረጋችሁ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ቤተሰብ ካልሆናችሁ ሰብስክራይብ የምትሏን ክሊክ በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ ቪዲዮ ላይ እስክንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ዋሉ።